ሰላም እንዴት ናችሁ? አሁን የምናየው ደግሞ ፋየር አላርም ውስጥ የምናያቸው አንደኛዋ የምትጮኸዋ ማለት ነው። ሁለተኛዋ ደግሞ የፋየር አላርም ስዊቿ ማለት ነው። እነዚህ ሁለቱ ምን እንደሆኑ እናያለን ማለት ነው። እና እንዴት ኮኔክሽን እንደሚሰራ አሳያችኋለሁ። እቺ ብዙ ጊዜ ታያታላችሁ ማለት ነው። ውስጧ ላይ ምን እንዳለ እንደዚህ እንከፍታለን። በመቀጠል እንደዚህ ከፍታታለሁ ማለት ነው። እንደምታዩት የኮኔክሽን ቦታ ይሄኛው ምንም የለውም። እቺኛዋ ጋር የሆነ ኮኔክሽን ቦታ የሚያሳየኝ አለ ማለት ነው። እዚህ ኮኔክሽን ቦታ ላይ እንደዚህ ሳዞረው የሚታያችሁ ከሆነ ፖዚቲቭ ኔጌቲቭ የሚል አራት ኦፕሽኖች አሉ ማለት ነው። አንዱ ኢን ይላል፣ አንዱ አውት ይላል። የሚታያችሁ ከሆነ የመጀመሪያዋ ፖዚቲቭ ኔጌቲቭ ላይ ኢንፑት ማለቷ ነው። ሁለተኛው ላይ አውትፑት ማለቷ ነው ማለት ነው። ስለዚህ አራት ተርሚናል አሉን። ፋየር ስንሰራ ደግሞ ሰርታችሁ የምታውቁ ሰዎች ስለምታውቁት ፖይንቱ ላይ የሚደርሰው አራት ገመዶች ነው። ሉፕ እያደረግን ስለምንሄድ አንዱ ቀዩ ፖዚቲቭ ከሆነ ጥቁሩ ኔጌቲቭ ነው ማለት ነው። ስለዚህ ኢንፑት ላይ ከሚለው ፖዚቲቭን ከፖዚቲቭ ኔጌቲቭን ደግሞ ከኔጌቲቭ ማድረግ ነው ማለት ነው። በተመሳሳይ ወደ አውትፑት የሚሄዱትን ደግሞ ፖዚቲቭን ከፖዚቲቭ ኔጌቲቭን ደግሞ ከኔጌቲቭ ጋር ኢንስቶል ማድረግ ነው ማለት ነው። እንደምታዩት እነዚህ ብሎኖች ተፈች ናቸው ማለት ነው። እንደዚህ ስንፈታቸው ለማሰር ክፍት ይሆኑልናል ማለት ነው። ስለዚህ አራት ተርሚናል ነው ያለው። ሁለቱ ኢንፑት፣ ሁለቱ አውትፑት ማለት ነው። ሁለቱ ፖዚቲቭ፣ ሁለቱ ኔጌቲቭ ማለት ነው። ስለዚህ ስዊቿ በዚህ እንጨርሳለን። ሁለተኛው ተርሚናል ደግሞ እቺ የምትጮዋ ፋየር አላርም የምትባለው ማለት ነው። ፋየር ሲነሳ የምትጮህልን ማለት ነው። እሷ ደግሞ እንደዚህ ነው ሴትአፕ ሆና ተገጥማ የምታዩት። ብዙ ጊዜ ከጀርባ ምን እንዳላት እናያለን ማለት ነው። እንደዚህ ስታዩት አሁንም ምን ይታያቸዋል? አራት ተርሚናሎች ይታያሉ። እዚህም ሁለት መጀመሪያ እና ሁለት ቀጥሎ ያሉ ማለት ነው። አሁንም በተመሳሳይ እንደ ስዊቿ ኔጌቲቭ ፖዚቲቭ ኢንፑት አውትፑት ይላል። ከኢንፑት በኩል የመጣውን እዚህኛው ጋር ፖዚቲቭን ከፖዚቲቭ ኔጌቲቭን ከኔጌቲቭ እንቀጥላለን ማለት ነው። ከዚህኛዋና ከዚህኛዋ ጋር አውትፑት ወደ ሌላ ሉፕ ሊያደርግ የሚሄደውም ደግሞ ከዚህና ከዚህ በሚያሳየን መሰረት እናደርጋለን ማለት ነው። ስለዚህ እያንዳንዱ አራት ተርሚናል ብቻ ነው ያላቸው ማለት ነው። ሌላ ምንም ሴንሰሯ ደግሞ ስሞክ ሴንሰር ወይም ፋየር ሴንሰር ልትኖር ትችላለች። እሷን ብትሆን አራት ተርሚናል አይታችሁ ፖዚቲቭ ኔጌቲቭ የሚላል እንደዚህ ኢንፑት አውትፑት የሚያሳያለ እነሱን ሴትአፕ ማድረግ ትችላላችሁ ማለት ነው። ይሄን ይመስላል ማለት ነው።